ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በህንድ አስተናጋጅነት ለሚካሄደው የዓለም ዋንጫ የምድብ ማጣሪያ ከዩጋንዳቸው ጋር ያለበትን ጨዋታ አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። ብሔራዊ ቡድኑ በመጀመሪያው ዙር ጨዋታ ዩጋንዳ ላይ 2-0 ተለያይቶ መመለሱ ይታወሳል። የመልስ ጨዋታውን በመጪው እሁድ አበበ ቢቂላ ላይ ከቀኑ 10 ሰዓት ጀምሮ የሚያካሂድ ይሆናል። የብሔራዊ ቡድኑ አሰልጣኝ ብሔራዊ ቡድኑ ያለበትን ክፍተቶች አሟልቶ በበቂ ሁኔታ ዝግጅት ስለማድረጉ ገልጸው አዲስ አበባ ላይ በሚደረገው ጨዋታ ለማሸነፍ እንደሚንቀሳቀሱም ጠቁመዋል። ከኡጋንዳ መልስ ክፍተቶቻችን ላይ ከየካቲት 28 እስከ 2 ድረስ ያው በቀን 2 ትሬኒንግ ስንሰራ ነበረ አጠናክረን። ከዛ በኋላ ደግሞ እስከ ዛሬ ቀን ድረስ ደግሞ በቀን 1 ጊዜ እየሰራን ያለ ነው። ሌላ ተጋጣሚያችንን አይተናቸዋል። በደንብ ጠንካሮች ናቸው፣ ጎበዝ ናቸው፣ ፈጣኖች ናቸው። ለማሸነፍ የነበራቸው ነገር ከፍተኛ ነበረ። ግን አሁን እኛ አይተናቸውን የመጣ ነው። ጊዜም አለን። ስንሰራ የነበረበትን ብዙ ነገሮችን ለማስተካከል ጥረት አድርገናል እና ክፍተታቸውንም ጠንካራ ነገራቸውንም አይተናል። በሱ ላይ ነበር እየሰራን ያለ ነው። ጥሩ ነገር ይፈጠራል ብዬ አስባለሁ። በቤልግሬድ በሚካሄደው 18ኛው የቤት ውስጥ የዓለም አትሌቲክስ ሻምፒዮና በሴቶች 1500 ሜትር ጉዳፍ ጸጋይ የአሸናፊነት ቅድሚያ ግምትን አግኝታለች። በሴቶች 3000 ሜትር ዳዊት ስዩምና እጅጋየሁ ታዬ የአሸናፊነት ግምትን ሲያገኙ፣ በወንዶች 3000 ሜትር ደግሞ ሰለሞን ባረጋና ለሜቻ ግርማ የሚያደርጉት ፉክክር ይጠበቃል። ሰለሞን ክብረት ያዘጋጀውን ዝርዝር ዮሴፍ ሹምያ ያቀርበዋል። የዓለም አትሌቲክስ በድረገጹ ያወጣው መረጃ ኢትዮጵያ ጠንካራ የአትሌቲክስ ቡድንን ወደ ሰርቢያ ቤልግሬድ መላኳን ይተነትናል። መረጃው በዓለም የአትሌቲክስ የቤት ውስጥ ሻምፒዮና ኢትዮጵያ ከአፍሪካ ቀዳሚ ሀገር መሆኗንም ይጠቅሳል። ነገ በሚጀመረው 18ኛው የዓለም አትሌቲክስ የቤት ውስጥ ሻምፒዮና ለመሳተፍ ቤልግሬድ የደረሱት የኢትዮጵያ አትሌቶች ወቅታዊ ብቃታቸው የሚደንቅ ነው ሲል ያወድሳቸዋል። በሴቶች የ1500 ሜትር ትንታኔውን የሚጀምረው የዓለም አትሌቲክስ ድረገጽ በዚህ ርቀት ያለፉትን 6 ሻምፒዮናዎች ያሸነፉት ኢትዮጵያውያንና ትውልደ ኢትዮጵያውያን መሆናቸውንም ያስታውሳል። በርቀቱ ጉዳፍ ጸጋዬ፣ አክሱማይ ታምባይና ሂሩት መሸሻ የሚሳተፉ ሲሆን ያለ ጥርጥር ጉዳፍ ጸጋዬ አሸናፊ ትሆናለች ብሏል። ጉዳፍ ጸጋዬ የአሸናፊነቱ ግምት ማግኘት የቻለችውም ባለፈው ዓመት በሌቪን በተካሄደው የቤት ውስጥ ውድድር በገንዘቤ ድባባጅ የነበረውን የርቀቱን ክብረ ወሰን በማሻሻሏ ነው። ጉዳፍ ባለፉት ወራት በቱሪንና ማድሪድ በተካሄዱት የቤት ውስጥ ውድድሮችም ከማሸነፏን በላይ በርቀቱ 2ኛ ፈጣን ሰዓት ማስመዝገቧ የብቃቷ ጫፍ ላይ እንደምትገኝ ማሳያ ነው ተብሏል። The world record has been smashed. ሌላው በኢትዮጵያን አትሌቶች አሸናፊነት ይጠናቀቃል ሲል የዓለም አትሌቲክስ ግምት የሰጠው ርቀት በ3000 ሜትር ለሚወዳደሩ ወንድ አትሌቶች ነው። ለሜቻ ግርማ፣ በሪሁ አረጋዊና ሰለሞን ባረጋ በርቀቱ ለመወዳደር ከቡድኑ ጋር ሰርቢያ ደርሰው በቀዝቃዛው የቤልግሬድ አየር ንብረት ልምምዳቸውን ጀምረዋል። ለሜቻ ግርማና ሰለሞን ባረጋ በ3000 ሜትር ሲገናኙ የአንድ ሀገር አትሌቶች አይመስሉም ብሏል ድረ ገጹ። አንዱ ሌላኛውን ለማሸነፍ የሚያደርጉት ፉክክር ተመልካቹን ቁጭ ብድግ የሚያደርግም ነው። ዘንድሮ እንኳን በሌቪንና ቱሪን በተካሄዱ የቤት ውስጥ ውድድሮች ለሜቻ ግርማ ባለድል ሲሆን ከቀናት በፊት በማራሳቸውና ለኢትዮጵያ ተጨማሪ ድሎችን ሊያስገኙ ይችላሉ የተባሉት በወንዶች 1500 ሜትር የሚወዳደሩት ሳሙኤል ተፈራና ታደሰ ለሚ ናቸው። በሴቶች 3000 ሜትርም እጅጋየሁ ታዬ፣ ዳዊት ስዩምና ለምለም ኃይሉ ጠንካራ ተፎካካሪ እንደሚሆኑ ተገምቷል። ለ2022 የዓለም አትሌቲክስ ሻምፒዮና የሚደረገው ዝግጅት በቅርቡ እንደሚጀመር የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። በኢትዮጵያ ሻምፒዮናና ሄንግሎ ላይ ከሚኖረው ማጣሪያ በኋላ ቡድኑ በጋራ ልምምድ እንደሚሰራም የፌዴሬሽኑ ፕሬዚደንት ኮማንደር ደራርቱ ቱሉ ተናግራለች። ተጨማሪ አለን።
ከኦሎምፒክ ቀጥሎ ኢትዮጵያ እንደ ሀገር በስፋት የምትወከልበት የዓለም አትሌቲክስ ሻምፒዮና በአውሮፓውያን አቆጣጠር ከሐምሌ 15 እስከ 24 አሜሪካ ዩጂን ላይ ይደረጋል። ሻምፒዮናው ሊኬድ 4 ወራት ቢቀሩትም የኢትዮጵያ ዝግጅት ምን ላይ እንዳለ ግን መረጃዎች እየወጡ አይደለም። የተደራረበ ውድድር ነበረ፣ ጃልመዳም ነበረ፣ የአሰላም አሁን የተባለው ነበረ፣ እንደገና የአጭርና መካከለኛም ነበረ። አሁን ደግሞ ይሄ አለ። ስለዚህ አሁን ከዛ ስንመለስ ከኢንዶር ስንመለስ አሁን የኢትዮጵያ ሻምፒዮና ዝግጅት ላይ ነው ያለ ነው። ምናልባትም አንድ አስራ ምናምን ቀን ነው የቀረውና ስለዚህ ከዛ መልስ ቀጥታ ወደ ኢትዮጵያ ሻምፒዮና ነው የምንሄደው ማለት ነው። በጥሩ ሁኔታ አትሌቶቻችንን መርጠን፣ አሰልጣኞቻችንን መርጠን፣ ቡድኑን በሙሉ መርጠን ምንም ስነ ልቦና ጉዳት ሳይደርስብን ዝግጅት እናደርጋለን። የተለመደውን ለሀገራችን ከእግዚአብሔር ጋር የተሻለ ውጤት እናመጣለን ብዬ አስባለሁ። የኢትዮጵያ ሻምፒዮና ለዓለም ሻምፒዮና የሚፎካከሩ አትሌቶች አንዱ የመምረጫ መድረክ ነው ያለችው የአትሌቲክስ ፌዴሬሽን ፕሬዚዳንቷ ኮማንደር ደራርቱ ቱሉ በቅርብ ጊዜያት ዝግጅቱ ይጀመራል ብላለች። ለኦሎምፒክና ለዓለም ዋንጫ እንደምታውቁት ሄንግሎ ላይ ነው የማጣሪያ የምናደርገው። ግን ደግሞ ከወጪውም አንጻር ከጊዜውም አንጻር ምናልባትም ሌላውን በየግላቸው በየመናጀራቸው ያመጣሉ ብለን እናስባለን። ሌላው ኢቨንት 10,000 ሴትና ወንድ ግን እንደ ሌላ ጊዜ ሁሉ ወይ በእነሱ በኔዘርላንድ ሻምፒዮና ላይ አይዘር ደግሞ እሱን አንችልም ይበዛብናል ካሉ እኛ ደግሞ የተወሰነውን ያቺን ግማሽ ቀን ደግሞ ወስደን የኛ 10,000ና 10,000 ወንድና ሴት የምናወዳደርበትና እንደዚሁም የምንመርጥበት ይሆናል። ምናልባት ከኢትዮጵያ ሻምፒዮና መውሰድ የምንችለው ኢትዮጵያ ሻምፒዮና ከሮጡት ኢትዮጵያ አትሌቲክስ ፌዴሬሽን ምናልባት ወጪው ሊችል ይችላል። ሌላው ግን መወዳደር የምንፈልግ ሰው ለዓለም ዋንጫ ኳሊፋይድ ለሚያደርግ ሰው ምናልባትም በራሱ ወጪ ወይም ደግሞ በመናጀሮቻቸው ወጪ ሄደው የሚወዳደሩበትን መንገድ እንፈልጋለን። ቶኪዮ ኦሎምፒክ ላይ ለቡድን ስራው ትልቁን ድርሻ ተወጥቶ አራተኛ ደረጃን ያዘው አትሌት በሪው አረጋዊ የዓለም ሻምፒዮና ላይ ጥሩ ውጤት ያመጣሉ ተብለው ከሚገመቱት አትሌቶች ውስጥ አንዱ ነው። ለዚህ መድረክ ግን በጋራ ዝግጅት መጀመር አለበት ይላል። ጠንክረህ ካልሰራህ አብረህ ሁሉም አብረህ ተሰብስበህ ካልሰራህ ደግሞ በጣም አንተ ለውጤት እንትን ነው የሚሆነው። ስለዚህ ያኛው ቢስተካከል ተሰብስበን ሁሉም አትሌት ያለ ማንም የለ አትሌት በየግል የሚሰራው ተሰብስበ አብረን ብንሰራ በጣም አሪፍ ውጤት ነው የሚሆነው ብዬ አስባለሁ። አትሌቶቹ በቀጣይ ተሰባስበው የተሻለ ስልጠና እንደሚሰጣቸውን ፌዴሬሽኑ አስታውቋል። ኦሪገንም ቢሆን ልክ እንደ ቶኪዮ ሁሉ ሙቀት ነው። ስለዚህ አትሌቶቻችንን አምና አይተናል፣ ምን ያክል በተለይ ደግሞ ምን ያክል ማራቶኖቻችን እንደተጎዱ። ስለዚህ ይሄ የአትሌትም ጉዳይ ነው፣ የአሰልጣኝም ጉዳይ ነው፣ የፌዴሬሽንም ጉዳይ ነው፣ የሁላችንም ጉዳይ ስለሆነ የተሻለ ቦታ የተሻለ ስልጠና እንሰጣቸዋለን። ማሰባሰብ ከአሁኑ ጀምሮ ነው የምናሰባስበው። ኢትዮጵያ እስካሁን ከተደረጉ 17 የዓለም አትሌቲክስ ሻምፒዮኖች 29 ወርቅ፣ 30 ብርና 26 ናስ በድምሩ 85 ሜዳሊያዎችን በመሰብሰብ ከዓለም ሰባተኛ ደረጃ ላይ ትገኛለች።